تناسل تكبرات شيب راديو بيت سبوق الناد ما شو شيل توني براديو زينا وشين ناس ما شو الله زينا من ناس ما شو نبت ما صفانا تامرو قدرن يزاري مقابي تاندكان ولا تشاس راس دست ما تورت زينا وشين كما سما تاچين بفي تارست زينا والناس كدم اللن يا أجازو تنكوسان نايشواو تكات وبنغنى نجاغاري مغلشا لالي بلا operation يتغري درك يتغتو تامروش فوكرا ودمست بابايا يتراو تادرش كوداي رمضان نيجي نلالو ملاش ابونا يكرهني ملونا لوشم مكتاي زينا وشالون زرزرون نهو يا أبي يا مدعجزة سلطان تباك إسرائيل زاري بدبر بران زراك وكل كتما يدرجون تنكوس هتكتلو يا مرافان وشوا أزبو سدوا وتدري إرمجاية تلاتن إقدمك شافون جلسة بمرحز بلايت أرنتي كفتة أبي يا مدعجزة بتلاقي من قد يدرج جاتون سلطان تباكي وتدروش ناكم عندو تمر بتلاقي وقت أجاوش بمامتات بدبر بران كتما استرادر بميجن يواز إسرائيل وكل كتما قشوا بادو قبل إنديوم بمنديدا عبد الله بميبال قبل كأرمي علي يهال ناميليشا بمنديدا بكل بماسكبات زباي ورا يدرغسيون بدبر ابراهيم بكل ياغزازو سرايت ككلو ادما بتنانا انديوم بوليس نا ميليشا غار بمون زاري كطواتو 12 ساعه جمرو باكابابيز لاي طقات يكفتو سيون ينو طقات لممكت يا مرافانو شو از وتادرا درجاجت بوسدوت فطان رمجا بطلات لاي كفتنيا غودات مدرساچون ازو باوطو مغلجا تاكسوال يا مرافانو شو از نادو كفلطور مقدلا برغيد نبلبال شالقانا نغودغواد كفلطور امبساو برغيد بروفيسور اسرات ولديش شالكا بطلات يتسنزرون طقات بماكشف كفتنيا وتادراي دل مقداجتاچون ازو استاوقوال بدبرران زوري يالو يفانو ادرجاجتوچ انديوم حزب ورراون لممكت بغاران ديقوم يا مرافانو شو از طري ياقرب سيون بليلا بوكلي ابي يمدغزا سلطان طباقي سراويت بمحبراي غصو لاي باوطو مرجا ب سمين شوا بولغا كبابي يغزازو كوماندوش بوسدو ترمجا مركو ادرغوال لميل مرجا سراچ سيون يا مرافانو شو از يوسداچون فطان وتادراي رمجاوچنا زاري اسمزغباچون دلوچ استاكو ياوطون مغلچانا باغزازو بكل يقربو يالو مغلچاوچن مسرت ادرغن يا مرافانو شو از قلاقباي دكتور عبد الله ادريس بغوداو لاي مبراري اندي ستنا غينتنوال تناستلن دكتور عبد الله ادريس باغزازو بكل ميوطو مغلچاوچنا نانتم زاري قربون تنكوسا تكتلو يوسداچوت وتادراي رمجا በተመለከተ አጠር ያለ ማብራሪያ ብትሰጠን መልካም እንግዲህ አገዛዙ እንደምታቀው ሸት ራቱን ቁርሱን መሳው ነው አንተ እንዳልከው ሰሞኑን እዚ ቡልጋ ቀጠና ላይ ጠንከር ያለ ሙከራ አርጎ ነበር በመጣበት ልክ ተመጥቶ ሄዷል መመታቱንም እኛ በመግለጫ አሳውቀን ነበር እንዳልከው ያንን ማካካሻ በሚመስል መንገድ እዚ ቡልጋ ቀጠና አካባቢ ላይ እንዲህ አይነት ማረኩ ገደልኩ ብሎ መግለጫ መስጠት ሰምተናል ይሄ እንግዲህ የቅጥፈቱ ዛሬ አይደለም የተጀመረው አገዛዙ በሚደገባው ቋንቋ ልክ ነው የተስተናገደ ያለው ይገባል አይወጣም ወይም ይበተናልና ያን ለማካካስ በሚመስል መንገድ ዛሬ እንዲህ አይነት የውሸት ፕሮፓጋንዳ ሲነዛ እንደዋለ መረጃው አለን ሁኔታው ግን ከፍጹም ከሁኔታ የራቀ ነባራዊ ሁኔታን ያላገነዘበና ጥፋት የተሞላበት ነው ይሄም ደግሞ እንደተባለው ፍርሃቱ በውሸት ተረግዞ በውሸት ተወልዶ በውሸት አድጎ በውሸት ጎልምሶ በውሸት ወደ መቃብር እየተንደረደረ ያለ መሆኑን ሁሉም የሚያውቀው ሀቅ ነው እና ይሄ ፍጹም ቅጥፈት ነው በዛሬው ለተም እንዲሁ ያገዛዙ ሰራዊት በሚገባው ቋንቋ ስናናገረው ነው ያለው ስርዓት ወደም ተመጥቷል የሚመጣው የሚደመሰሰው ተደምሰሷል የሚበተነው ተበትናል የሚከዳውም የከዳበትና ስርዓቱ የስርዓቱ ወታደር ባዶ ሆነበት ነው ሁኔታ ነው ያለው በዛሬው ለት እንግዲህ እንደምታውቀው በደብረ ብርሃን ከተማ አስተዳደር አጼ ዘርዓ ያዕቆብ ክፍለ ከተማ በተለምዶ ጎሸባዶ የሚባል ቀበሌ ላይ አገዛዙ ሄዶ ትንኮሳ አድርጎ ነበር ይሄ ትንኮሳም እንግዲህ ለኛ እንደ ድል ተጠቅመነው በሚገባው ቋንቋ እናግረነዋል የሚሞተው ሞቷል የሚበተነው ተበትናል አልባት ይሄ ለኛ የመጀመሪያው እንደ ድል አርገን የቆጠር ነው ምንድነው ከዚህ በፊት ተበታትነን ነበር የነበረው ምናልባት ዛሬው ኦፕሬሽን ላይ ቀደም ሲል ባንዳማራ ፋኖ ስር ተጠቃሉ የነበረው ናደው ክፍለ ጦር መቅደላ ብርጌድ እንዲሁ በዝሮ አንድ ሻለቃ የተሳተፈበት አንድ ኦፕሬሽን እንዲሁም ነጎድ የቀድሞ ባማራ ፋኖ አንድነት ምክር ቤት ስር የሚገኘው ነጎድጓድ ክፍለ ጦር አንበሳው ብርጌድ ፕሮፌሰር አስራት ሻለቃ ተሳትፏል በዚህም እንግዲህ 103ኛ ክፍለ ጦር አራተኛ ሻለቃ ኮማንዶ ተሳትፎ ነበር ይሄ ኃይል በሚገባው ቋንቋ ተመጥቷል ዳኛው ሙትና ቁስለኛ ነው የሆነው ከ20 በላይ ሙት አለ ቁስለኛ እንዲሁ ከ17 በላይ ከ10 በላይ ከርተው በመልኮ ደኛ የተከላከሉበት ሁኔታ ነው ያለው ምናልባት ይሄንን ክፍለ ጦር እቺ ሻለቃ ሲመጣ የነበረው ሻለቃ ኃይሉ ይባላል ይሄ ሰውዬ ቲፒኤልኤፍ ሰው ነው በሉና ዘመቻው ግዜ ልጽግና አስሮት ፈጥቶት ነው ወደዚህ ያስተማራው በዛሬው ለት እንግዲህ ክፍለ ጦሩ ስር ያለችው ሻለቃ ኦልሞስት ተበትኗል ማለት
ይቻላል እንግዲህ በርካታው ተገልሏል በርካታው ቁስለኛ ነው አብዛኛው የተወሰነው ደግሞ ከርቶ ወደ ያማራ ፋኖ ሸዋ እዝ ስር ወደሚገኙት ቀድም የገለጽኩል አንበሳ ብርጌድና መቅደላ ብርጌድ የተቀላቀሉበት ሁኔታ ነው ያለው እዚህ በኩል የተሰለፈው ኃይል ሙሉ በሙሉ እንደተመጣ ነው ያለ መረጃ ሀብታሙ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በኦጋዴን መሬት ውስጥ ዛሬም የንጹሃን ሶማሌ ዜጎች ደም እየፈሰሰ ነው በማለትም በስሙ ያወጣው መግለጫ ምክትል ሊቀመንበሩ በመንግስት መገናኛ ብዙሃን አማካኝነት አስተባበሉ። መንግስታዊ የኢትዮጵያ ዜና አገልግሎትም ኢዚያም በኢትዮጵያ መንግስትና በኦነግ መካከል የሰላም ስምምነት ከተፈረመ በኋላም የሶማሌ ክልል ህዝብም ከዚህ ቀደም ታይቶ የማይታወቅም ሰላም መረጋጋትና ሁለንተናዊ እድገትም ማስገዝገቡን ተችሏል ብለዋል። ኦብነግም እንደ ፈረንጆቹ አቋ በ2018 በማዕከላዊ መንግስቱና በግንባሩ መካከል የተደረገው የሰላም ስምምነት ፍሬዎችና ትሩፋትም ያገናዘባል ዕውቅናም ይሰጣል። ስምምነቱም በህዝባችን ሁለንተናዊ መስተጋብሮችም ፖለቲካዊ ኢኮኖሚያዊና ማህበራዊ ገጽታዎችን ጨምሮ ያበረከተውን አውንታዊ አስተዋጽኦን ተመልክተናል ሲሉ የግንባሩ ምክትል ሊቀመንበር አብዱ ከሪም ሼክ ሙሴ መናገራቸውን ኢዚያም አስነብቧል። ኦብነግም ቀደም ሲል በትላንትናው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ በኦጋዴን መሬትም የንጹሃን ሶማሌ ወገኖችም ደም እየፈሰሰ ነው የኛም ጊዜ እንደሚመጣም ያስታውሱም ይቅርታ ወደ እኛ ቢመጣም እንኳን በአገር ውስጥም ሆነ በአለም አቀፍ ደረጃ በህዝባችን ላይ ጉዳት ያደረሱትን ፈጽመን አንረሳቸውም ሲል መግለጫውን አሰራይቷል። የግንባሩ ምክትል ሊቀመንበር አብዲ ከሪም በበኩላቸው ይህ አይነቱ መግለጫ በፓርቲያችን ውስጥ ባሉ ግለሰቦች የተሰነዘሩና ጉዳዩ የሚመለከታቸው ውሳኔ ሰጪ አካል ይሁንታ የሌላቸው ባዶ ሀተታዎች ናቸው እነዚህ ግለሰቦችም የፖለቲካችን ህግጋትና ደንብን አክብረው የተናጠል መግለጫዎችን እንዳይሰጡና ከፓርቲው ፖለቲካዊ ውሳኔዎችም ጋር ከሚቃረን ድርጊቶችም እንዲታቀቡ እንጠይቃለን ሲሉም ተደምጧል። ምክትል ሊቀመንበሩ በማከልም ለሶማሌ ህዝብም ሰላም አንድነት መረጋጋትና የኢኮኖሚ ማገገም ስጋትም ናቸው ሲሉም መግለጫውን ያወጡትን ግለሰቦችንም ኮንነዋል። በአማራ ህዝብ ላይ የተከፈተው ጦርነትን ተከትሎ በአገዛዙ በኩል እየተፈጸሙ ያሉ ድርጊቶችን በማቃወም አገዛዙ ተዋጉልኝ አማራን ውጉልኝ ብሎ ያሰለጠናቸው አድማ ብተና አባላት በላሊበላ ትላንት የወሰዱት እርምጃ ተከትሎ በአገዛዙ ቅድ ላይ ከፍተኛ ጉዳት ደርሷል። የፋኖ ትግልን ከነመሳራቸው ተቀላቅለዋል። በሌሎች አካባቢዎችም ተመሳሳይ እርምጃ እንዲወሰድ ጥሪ እየቀረበ ነው። ዛሬ ሌሊት በጎንደር ቀበሌ 18 ፖሊስ ጣቢያ ላይ ድንገተኛ ጥቃት መሰንዘሩም ታውቋል። በትላንትናው ዕለት በላሊበላ ከተማ አድማ ብተና ካምፕስ ወገን ላይ የሚፈጸመው ድርጊት ያስቆጣቸውና ከፋኖ አደረጃጀት ቀደም ብሎ የተሰጣቸውን ተልኮ ያዙ የአድማ ብተና አባላት የጠላት አስፈጻሚ በሆኑ ባልደረቦቻቸው ላይ እርምጃ በመውሰድ ከነመሳሪያቸው ትግሉን መቀላቀላቸው ታውቋል። ትላንት የካቲት 30 ቀን 2016 ዓ.ም ተመረተ አመሻሽ ላይ በላሊበላ ከተማ የአድማ ብተና ካምፕ ውስጥ የጾም ማያዣ በሚል ሰንጋ በማረድ በርከት ያለ ቢራና ሌሎች መጠጦችንም በማቅረብ አገዛዙ ለጦርነት ያዘጋጃቸው አድማ ብተናን ያስደሰተ በነበረበትና ያከባቢ ካድሬዎች ጭምር በአስተናጋጅነት በአማራ ህዝብ ላይ ተጀመረውን ጦርነት ለማስቀጠል ያላቸውን እቅድ ተከትሎ ፌሽታ በሚያደርጉበት ወቅት ከፋኖ አደረጃጀት ጋር ጥብቅ ግንኙነት የፈጠሩና ተልኮ የተሰጣቸው የአድማ ብተና አባላት መካከል በባንዳነት የተሰለፉ ትግሉን መቀላቀል በማይፈልጉት ላይ እርምጃ በመውሰድ ከነመሳሪያቸው የፋኖን ትግል መቀላቀላቸውን ከአከባቢው ወጣው መረጃ ይገልጻል። በአገዛዙ አድማ ብተና ውስጥ ተደልድለው መሳሪያቸውን ታጥቀው በተለያዩ ግንባሮች መሳተፋቸውን የሚገልጹ እነዚህ መረጃዎች በዝባቸው ላይ ጥላትን ተልኮ በመያዝ በንጹሃን ላይ ተመሳሳይ እርምጃ ሲወስዱ የአድማ ብተናና ሚሊሻ አባላት ከድርጊታቸው እንዲቆጠቡ ትግሉ እንዲቀላቀሉ በጎን ያቀረቡላቸውን ጥያቄ እንዳልተቀበሉና በድግሱ ወቅት የገዛ ህዝባቸው ላይ ጥላት መሳሪያ በመሆን የተሳተፉት የሚያደርጉት እንቅስቃሴን ግምት ውስጥ በማስገባት በልዩ ኦፕሬሽን እርምጃ በመውሰድ ከ30 በላይ የሚሆኑትን በመደምሰስ ከነመሳሪያቸው እነዚሁ የወገን ጥቃት የቆረቆራቸው አድማ ብተና አባላት የፋኖን እንቅስቃሴ መቀላቀላቸው በአከባቢው በአገዛዙ ሰዎች ላይ ከፍተኛ ድንጋጤ መፍጠሩ ታውቋል። አድማ ብተና አባላቱ ከፈጣን እርምጃቸው በኋላ ያዙትን ብሬንና ክላሾችን ይዘው በፍጥነት ወደሚጠብቋቸው የፋኖ አደረጃጀቶች የተቀላቀሉ ሲሆን በሌሎች አከባቢዎችም የአገዛዙ ወታደራዊ ባለስልጣናት ሲፋቁ ፋኖ ናቸው በማለት በጠላትነት የሚያዩአቸውና በጦርነት ወቅት ከግንባር የሚያሰልፉ
ያለባቸው አድማ በተናና ሚሊሻ አባላት ከወገናቸው ጋር ከመዋጋት በወገናቸው ላይ ጦር ያዘመተው አገዛዝ ላይ ጠመንጃቸው እንዲያዞሩ የፋኖን እንቅስቃሴ እንዲቀላቀሉ ትልቅ ትምህርት የሚሰጥ እርምጃ መሆኑን በአገዛዙ ሰዎች መካከል ያለውን አለመተማመን በግልጽ የሚያሳይና በፋኖ አደረጃጀት በኩል ውስጥ እየተሰሩ ያሉ ስራዎች ውጤታማ መሆናቸው ማሳያ መሆኑ ተገልጿል። ይበንዲ እንዳለ በዛሬው ዕለት በጎንደር ቀበሌ 18 ልዩ ስሙ ሽሮ ሜዳ ቀበሌ ከሌሊቱ 7 ሰዓት ተኩል ላይ ያልታወቁ ኃይሎች ሰርገው በመግባት የአገዛዙ የፖሊስ ጽፈት ቤት ላይ ድንገተኛ ጥቃት ሰንዝረው መሰወራቸው ታውቋል። ጥቃቱ ለጠላት ተላላኪ የሆኑ የአገዛዙ ሰዎች ወደፊት ከድርጊታቸው ካልተቆጠቡ ወደ ከተማው መሃል ወደሚገኘው ዋና ፖሊስ መምሪያም ሊዛመት እንደሚችል ያልታወቁ ኃይሎች ተጨማሪ ማስጠንቀቂያ መስጠታቸው ታውቋል። በሌላ በኩል አገዛዙ ከድሮን በተጨማሪ በአየር ኃይል አውሮፕላኖች ጥቃት ለማድረስ ዛሬ ምሽትን ተገን በማድረግ በአማራ ክልል በጎጃምና ሰሜን ሸዋ አካባቢዎች ተጨማሪ የድሮን አሰሳ ሲያደርግ እንደነበር ታውቋል። የፋኖ መሪዎችና ህዝቡ ጥንቃቄ እንዲወስዱ ጥሪ እየቀረበ ይገኛል። በሰሜን ኢትዮጵያ ትግራይ ክልል ለሁለት ዓመታት የተካሄደው የእርስ በርስ ጦርነትም እና ድርቅ ምን ያህል አስከፊ እንደሆነ የተዳርጓዳቸውን በሞት የተነጠቁትም አራት ልጆቻቸውን ለማሳደግ የተገደዱትም ወይዘሮ ትንሱ ሃሎፍም እውነተኛ ምሳሌ ናቸው ሲል ዘገባውን የጀመረው የአሜሪካው አሶሴትድ ፕሬስ የዜና አውታር ትግራይ ምንም እንኳን በአሁን ሰዓት አንጻራዊ ሰላም ቢታይባትም አደገኛው ድርቅ ግን ልጆቿን እያስገበራት ይገኛል ብሏል። በእርስ በርስ ጦርነቱ አንድ ልጃቸውን ያጡት ወይዘሮ ትንሱ የተቀሩት ልጆቻቸውን ዛሬ ላይ ከድርቅ ጋር መጋፈጣቸውን የገለጸው ዘገባው ራብተኛም ከሆንክም ወይም ከሆንሽ በረሃ ውስጥ ያገኘኸውን ወይም ያገኘሽውን ማንኛውም ነገር በመመገብ ሕይወትን ከመታደግ ውጪ አማራጭ የለም በማለትም ለአንድ ዓመቱ ጨቅላ ልጃቸው ሕይወት ለመታደግ ሲሉ ወደ ጤና ኬላ ለመጓዝ መገደዳቸውን ተናግረዋል። በርካታ የትግራይ ክልል ወላድ እናቶችም በተመጣጣኝ ምግብ እጥረት የሚሰቃዩ ጨቅላ ልጆቻቸውን ሕይወትን ለመታደግ በየጤና ጣቢያው ደጃፍ ላይ በመኮልኮል የግብረሰናይ ድርጅቶችን ጣልቃ ገብነትም እየተማጸኑ መሆናቸውን ዘገባው ገልጿል። የትግራይ ክልል በአሁኑ ወቅትም አንጻራዊ ሰላም የሚታይበት ክልል መሆኑን የዘገበው ኤፒ ይሁን እንጂ የጦርነቱ ጠባሳም በክልሉ የተከሰተው ድርቅና ለተረጆች የተላከ የአስቸኳይ ጊዜ እርዳታ ምግብ መዘረፉን አላግባብ መባከኑን ተከትሎም ክልሉ ለብርቱ ፈተናም ተዳርጓል። ወላጆችም አምጠው የወለዷቸው ጨቅላ ልጆቻቸውን ከረሃብ ጋር በተያዘ ችግር በሞትም እንነጠቅ ይሆን የሚል ብርቱ ስጋትም ተደቅኖባቸዋል። ትግራይና የአማራ ክልል 400 ልጆቻቸውን በስድስት ወራት ውስጥም በሞትም ተነጥቀዋልም ሲል ዘገባው አውስቷል። የነበር አንድነት ወረዳም አስተዳዳሪ የሆኑት ኃይለ ገብረ ኪዳን በሰጡት አስተያየትም ቀደም ሲል ነዋሪዎቻችን ከኛ ዘንድ እየመጡ የተወሰኑ የመሰረታዊ አቅርቦት እርዳታም ያገኙ ነበር። ጦርነቱ ሁሉንም ነገር አሟጦም ስለወሰደብን አሁን ላይ እንኳን ወገኖቻችን የምንረዳበት ቀርቶ ራሳችንም ለመገብ ተስኖናል በማለትም የደረሰባቸውን ሰብአዊ ኪሳራም ገልጸዋል። በአንድ ወቅትም ወደ 25 የውሃ ጉድጓዶች የነበረበትም አካባቢያቸው በአሁን ወቅትም አምስቱ ብቻ በስራ ላይ በመሆናቸው ነዋሪዎችም ውሃ ለማግኘትም ለከብቶቻቸውና ለራሳቸውም ውሃ ለማግኘት ሲሉ ለሰዓታትም እርቀው ለመጓዝ እንደተገደዱም ተገልጿል። የ1977ቱን ድርቅ የሚያስታውሱትም የ70 ዓመቱ አቶ ኃይሌ ገብረ ክርስቶስ በበኩላቸው ዝናብ በአካባቢያቸው ባለመዝነቡ፣ አዝመራ ባለመብቀሉ የ1977ቱ ድርቅም ሁሉንም የትግራይ ክልልን የጎዳ ቢሆንም የወቅቱ ድርቅ ግን ከዚያ የከፋ አደጋ ሊያስከትል ይችላል ሲሉ ስጋታቸውንም አጋርተዋል። በአማራ ህዝብ ላይ ድሮን ጥቃትን ተከትሎ ከዚህ ቀደም ድሮን የገዛ ነው ልንዋጋበት ነው ድሮን እንደ ክላሽ እንጠቀምበታለን በማለት የዛተውና በንጹሃን ላይ ድሮን ጭፍጨፋ እያደረገ ያለው አገዛዝ ወታደራዊ ኤታማጆር ሹም ህዝብን በድሮን አልመታንም ሲል ለማስተባበል ሞክረ። በአማራ ህዝብ ላይ የአብይ አህመድ አገዛዝ የከፈተውን ጦርነት ተከትሎ በዋና ወታደራዊ አዛዥነት የቀድሞ ምርኮኛና የመከላከያ ሰራዊቱ ኤታማጆር ሹም ብርሃኑ ጁላ ድሮን የገዛ ነው እንደ ክላሽ ልንጠቀምበት ነው በማለት በንጹሃን ላይ ይፈጸሙ የነበሩ ጭፍጨፋና ጥቃቶችን አጠናክረው እንደሚቀጥሉ ከዚህ ቀደም ሲዝት የነበረ ሲሆን በዛሬው ዕለት ይፋ ሆነውና ለአገዛዙ መገናኛ ብዙሃን በሰጠው አዲስ ቃለ መጠይቅ ህዝብን በድሮን መተን አናውቅም በማለት በሰብአዊ መብት ተቋማት ጭምር የተረጋገጠውን ወንጀል ለማስተባበል ሞክሯል። ከሁለት ሰዓት በላይ በቆየው ቃለ መጠይቁ በአማራ ህዝብ ላይ ጦርነት በተከፈተበት ይሰጣቸው የነበሩ መግለጫዎችና ፉከራዎችን ወደ ጎን በማድረግ በአሁኑ ወቅት በአማራና በኦሮሚያ ክልሎች ውስጥ እየተካሄዱ ስላሉ
ጦርነቶች ሰፋ ያለ ማብራሪያ የሰጠ ሲሆን ሰላማዊ ሰዎችን በአደባባይ የሚረሽነውን የአገዛዙን ሰራዊት ለማሞካሸት የሞከረ ሲሆን በሰላማዊ ሰዎች ላይ ጉዳት እየደረሰ መሆኑን የሰብአዊ መብት ድርጅቶች ጨምሮ በርካታ ዘገባዎች ይወጡ ቢሆንም ብርሃኑ ጁላ የቀረቡ መግለጫዎችን ወደ ጎን በማድረግ በተደጋጋሚ ሲያስተባብል ተስተውሏል። የድሮን ጥቃት ዛሬ ጭምር ያልተቋረጠ ሲሆን የአገዛዙ ወታደሮች መራዊ ላይ ሰላማዊ ሰዎችን ቤት ለቤትና መንገድ ለመንገድ መጨፍጨፋቸው ወደ ጎን በማድረግ ከመራዊ ጭፍጨፋ በኋላም በሰላ ድንጋይ ከቤተ ክርስቲያን በሚመለሱ ሰላማዊ ሰዎች ላይ ባነጣጠረ የድሮን ጥቃት ከ50 በላይ ንጹሃን የተገደሉ ሲሆን እኛ በጥናት ላይ የተመሰረተ ታጥቆና ተደራጅቶ የሚንቀሳቀስ ጸረ ሰላማዊ ለይተን እንጂ ህዝብን በድሮን አንመታም በማለት ለማስተባበል ሞክሯል። የእኛ ድሮን ወይ ሸኔ ላይ ነው ወይ ጃዊሳ ላይ ነው የሚያርፈው እንጂ ህዝብ ላይ አያርፍም በማለት በአደባባይ የወጡ መረጃዎችን ለማስተባበል የሞከረ ሲሆን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ የተባበሩት መንግስታት ድርጅት ሰብአዊ ኮሚሽን በውጭ ሀገር ያሉ የመብት ተሟጋቾች ጭምር በተለያዩ ጊዜያት አገዛዙ በሚወስዱ የድሮን ጥቃት ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ መፈጸሙን በተደጋጋሚ መግለጻቸው አይዘነጋም። ባለፉት 10 ወራት በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ከ200 በላይ የድሮን ጥቃቶች በክልሉ የተለያዩ አካባቢዎች ሲፈጸሙ የቆዩ ሲሆን መናሪያዎችን፣ ሰላማዊ ሰዎች መኖሪያ ላይ በሰላማዊ መንገድ የሚንቀሳቀሱ የህዝብ አመላለሻዎች ላይ ጭምር ጥቃት ማድረሱን ጠቅሰን መዘገባችን አይዘነጋም። ብርሃኑ ጁላ ከዚህ ቀደም በሰጠው ቃለ መጠይቅ ድሮን የገዛነው እንደ ክላሽ ልንጠቀምበት ነው፣ ህዝቡ ይጠንቀቅ በማለት ማስፈራራቱን ጠቅሰን መዘገባችን አይዘነጋም። በመራዊ ላይ የተፈጸመውን ጭፍጨፋ ተከትሎ ከ6 ዓመት ልጅ እስከ ነብሰ ጡር ድረስ የ75 ዓመት አዛውንትና ሌሎች ሰላማዊ ሰዎችን ጭምር ከቤታቸው እያወጡ መንገድ ለመንገድ የጨፈጨፉበት፣ በሌሎችም የአማራ አካባቢዎች ያገዛዙ ወታደሮች ህጻናትና ሴቶችን ከመድፈር ጀምሮ ንብረት በመዝረፍ ሰላማዊ ሰዎችን በመግደል ሆስፒታል ላይ የተኙ ቁስለኞችን ሳይቀር ፋኖች ናችሁ ብለው አውጥተው በመግደል የፈጸሙትን ወንጀልና ዛሬም እየፈጸሙ ያለውን ጥቃት ለማስተባበል የሞከረው የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማጆር ሹም ብርሃኑ ጁላ መከላከያ አማራ ህዝብን እየጨፈጨፈ ነው፣ ኦሮሞ ህዝብን እየጨፈጨፈ ነው በሚል ክስ ይቀርባል በማለት መጨፍጨፍ አለመጨፍጨፋችን ሂዱና ከህዝቡ አዳምጡ፣ እኛ ህዝብን አንጨፈጭፍም፣ የሚጨፈጭፈው ህዝብ እየጨፈጨፈ ነው ባዩ ነው በማለት ጥቃቱን በሌሎች ላይ ለማድረግ ሞክሯል። ላለመገደል መጀመሪያ አለመግደል ነው። ገለህ መጮህ ትክክል አለ። ማን ነው መጀመሪያ ግድያ የጀመረው? በደንብ መታየት አለ። ግድያ የጀመረው መጀመሪያ ማን ነው? ከገደልክ በኋላ ስትገደል መቀበል ነው። መኪና ሞልቶ ነው የሚበላ አገሬው። ምንም መስሎ ነገር የለኝ። መኪና ሞልቶ ነው የሚበላ አገሬው። ቀዋልኝ መኪና ሞልቶ ረዳት ባጃጅ ጋር ከመኪና ጋር ህዶ ነው የሚያስተዳድረኝ። ይህን አገር ያውቃል። አላባት ነው ያሳደግኩት። አረ ለእናቴ ስትል ተወኝ እያለ ማለት ነው ይዘው ሲወጡ፣ ለእናቴ ስትል ለእናቴ ማንም የላትም እያለ ጨለማ ውስጥ ነው እንጂ ያለው ምንም ህይወትም የለኝ። እኔ ማምን እንዲያውም ጥዬ ልጠፋ ልሰደድ ስል በቃ ደግሞ ቆም ብዬ ቢያንስ ተስካሩ ማውጣት አለብኝ ውሃ እንኳ ማጠጣት አለብኝ ብዬ ነው የተቀመጥኩ እንጂ እየሄድኩ ልሞት ምን አለ ብዬ እቀመጣለሁ እዚህ በኋላ። አዲስ አበባ የሚገኘው አሜሪካ ኤምባሲን ጨምሮ የእንግሊዝና የካናዳ ኤምባሲ፣ የአውሮፓ ህብረትና ሌሎች በመራዊ የተፈጸመውን ጭፍጨፋ ተከትሎ በገለልተኛ አካል በአስቸኳይ እንዲጣራ፣ ጭፍጨፋውን የፈጸሙ ለፍርድ እንዲቀርቡ ጥያቄ ማቅረባቸው አይዘነጋም። በግዳጅ ከደብረ ብርሃን ተፈናቃይ ካምፕ ወደ ኦሮሚያ ክልል ከተወሰዱት መካከል የተወሰኑት በኦነግ ሽኔ መታገታቸው ተገለጸ። በኦሮሚያ ክልል በአማራ ማንነታቸው ሳቢያ በተቀነባበረ መንገድ በተደጋጋሚ ሲፈጸም ከነበረው ጥቃት በህይወት ተርፈው በደብረ ብርሃን ተፈናቃይ ካምፕ የነበሩና በቅርቡ በግዳጅ ወደ ኦሮሚያ ክልል እንዲወሰዱ ከተደረጉት መካከል በኦሮሚያ ክልል ነቀምት ሲቡ ስሬ ወረዳ 4 የአማራ ብሔር ተወላጆች መታገታቸውና ከ60 በላይ የቀንድ ከብቶች በሽብርተኛ ኦነግ መዘረፋቸውን የአካባቢው ነዋሪዎች መናገራቸውን ባልደራስ አስታውቋል። ከትላንት በስቲያ የካቲት 29 ቀን 2016 ዓ.ም የሽብርተኛ ኦነግ ሽኔ ታጣቂዎች በሲቡ ስሬ ወረዳ ጨሪ ጃርሶ ቀበሌ የአማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት በመክፈት 4 ሰዎችን ማገታቸውን፣ ከ60 በላይ ቀንድ ከብቶች መዝረፋቸውን አስታውቋል። ከደብረ ብርሃን ተፈናቃዮች መጠለያ ጣቢያ አገዛዙ አስገድዶ ወደ ወለጋ ከመለሳቸው ተፈናቃዮች መካከል አንዱ በኦነግ ሽኔ መታገቱን የአይን እማኞች ጭምር ማረጋገጣቸውን ጠቅሷል። የአካባቢው ነዋሪዎች እንዳሉት ከሆነ በአካባቢው የሚገኙ የመንግስት ሚሊሻዎች ከኦነግ ሽኔ ታጣቂ ጋር ለሰዓታት የተኩስ ልውውጥ ቢያደርጉም የሽብር ቡድኑ መቋቋም እንዳልቻሉ ገልጸዋል። ኦነግ ሽኔ ያገታቸውን ሰዎችና የዘረፋቸውን ከብቶች የሲቡ ስሬ ወረዳ አዋሳኝ ወደ ሆነችው ዋዮ ጥቃ ወረዳ በከች ቀበሌ መውሰዱን ነዋሪዎች የተናገሩ ሲሆን የሽብር ቡድኑ የአማራ ተወላጆችን ኢላማ አድርጎ መዝረፉን የገለጹት ነዋሪዎች መንግስት ከገዳዮች ጋር ተባባሪ ነው ሲሉ መናገራቸውም ተጠቅሷል። የብልጽግና አገዛዝ ለዓመታት በደብረ ብርሃን መጠለያ ጣቢያ ይኖሩ የነበሩ የአማራ ተወላጆችን አካባቢው ሰላም ነው በሚል በግዴታ ወደ ወለጋ እንዲሄዱ ማድረጉን በጊዜው
አስተውቆ እንደነበር ባልደራስ አስተውሷል። ከዚህ ቀደም በግዳጅ ወደ አከባቢው ተሄዳላቸው የተባሉ ተፈናቃዮች ለወታቸው ዋስትና እንደሌላቸው የፋኖን እንቅስቃሴ ተከትሎ ያብያ መዳገዛዝ የፖለቲካ ትርፍ ለማግኘት ተፈናቃዮችን መልሰን እናቋቁማለን በሚል በቂ መጠለያ እንዳልተሰራና ቤታቸውን በኦነክሽን እስም ጥቃት የኦሮሚያ ክልል ባለስልጣናት ከተቃጠለና ከወደመው የተረፈውን ለሌሎች ማከፋፈላቸውን መሬታቸውን ጭምር አሳልፈው መስጠታቸውን በመጥቀስ ወደ አከባቢው የህይወት ዋስትና በሌለበት እንዴት እንመለሳለን የሚል ቅሬታ እንደነበራቸው ጠቅሰን መዘገባችን አይዘነጋም። ይበንድ እንዳለ በቅርቡ ዝቋላ ላይ በገዳማያን ላይ ተወሰደውን ጥቃት ተከትሎ አገዛዙ ድርጊቱን የፈጸመው ኦነክሽን ነው ቢልም ኦነግ ባወጣው መግለጫ ጉዳዩ በገለልተኛ አካል እንዲጣራ ጥሪ ማቅረቡ አይዘነጋም። በሰሜን ኢትዮጵያ በነበረው ጦርነት ወይም በጦር ወንጀልና ከባድ የሰብአዊ መብት ጥሰት የፈጸሙ የተባሉ የኤርትራ ወታደሮች ጉዳይ በሌሉበትም ቢሆን በሽግግር ፍትህ ፖሊሲ በሚቋቋመው ልዩ ፍርድ ቤትም ሊታይ ይገባል ሲሉ ሰባት የመብት ተቆርቋሪ ድርጅቶችም ጥያቄ አቀረቡ። የሰብአዊ መብትና የሲቪክ ድርጅቶቹ ባለፈው የካቲት 28 2016 ባዘጋጁትም ረቂቅም የሽግግር ፍትህ ፖሊሲን በተመለከተ ባወጡት መግለጫ ይቋቋማል ተብሎ በሚጠበቀው እውነት አፈላላጊ ኮሚሽን አማካኝነት በውጭ ኃይሎችም የተፈጸሙ ያሏቸው ከባድ ወንጀሎችም ይፋ ሊደረጉ እውነቱም ሊታወቅም ሊሰነድ ይገባልም ብለዋል። መግለጫውን በጋራ ያወጡትም የመብቶች የዲሞክራሲ እድገት ማዕከል፣ የህግ ባለሙያዎችም ለሰብአዊ መብቶችም፣ የኢትዮጵያም ሴቶች ማህበር ቅንጅትም፣ ሴታዊትም፣ የኢትዮጵያ ሰራተኞች መብት ተሟጋችም ስብስብ፣ ለሰብአዊ መብትም በኢትዮጵያ ሁሉን አቀፍ ራዕይ ለዲሞክራሲ ኢትዮጵያ እና የኢትዮጵያ ሰብአዊ መብት ተሟጋች ማዕከል መሆናቸውም ታውቋል። ድርጅቶቹ ጉዳዩን ይመለከታል ተብሎ የሚጠበቀው ልዩ ፍርድ ቤትም ከባድ የሰብአዊ መብት ጥሰቶችም ሲፈጽሙ ተገኝተዋል ባሏቸውና በሌሉበትም ቢሆን በሌሎችም አገሮችም እንደሚደረገው ሁሉም አቀፍ የዳኝነትም ስልጣን ዩኒቨርሳል ጁሪስዲክሽን እንዲኖር የሚያስችል የህግ ማዕቀፍ ሊኖር ይገባልም ብለዋል። የልዩ ፍርድ ቤቱን መቋቋም እንደሚደግፉትና በፖሊሲውም ላይ የተጠቀሱት ምክንያቶችም ለልዩ ፍርድ ቤቱ መቋቋም አሳማኝ ቢሆኑም የልዩ ፍርድ ቤቱ ህገ መንግስታዊነትን በአግባብም ሊታይ እንደሚገባም አሳስበዋል። የዳኝነት ስልጣን ከመደበኛ ፍርድ ቤት ወይም በህግ የመዳኘት ስልጣን ከተሰጠው ተቋም ውጪ የሚደረግም በህግ የተደነገገ የዳኝነት ስርዓት የማይከተል ልዩ ፍርድ ቤትም ወይም ጊዜያዊ ፍርድ ቤትም አይቋቋምም የሚል የኢትዮጵያ ህገ መንግስት አንቀጽ 78 ህዝባር 6 መሰረት በማድረግ ልዩ ፍርድ ቤቱ ህገ መንግስታዊ አይሆንም የሚል ክርክርም ሊያስነሳ ይችላልም ብለዋል። የሚቋቋመው ልዩ ፍርድ ቤትም የመጀመሪያ ደረጃ ይግባኝ ሰሚ ችሎት እንዲኖረው በመግለጫቸው የጠየቁት ድርጅቶቹ በተጨማሪም በሁለቱም ደረጃ ባሉ ችሎቶችም ከኢትዮጵያውያን በተጨማሪ የጦር ወንጀሎችን ጨምሮ ዓለም አቀፍ ወንጀሎችና ከባድ የሰብአዊ መብት ጥሰቶችን በመዳኘትም እውቀትና ልምድ ያላቸውም የውጭ አገር ባለሙያዎችን በዳኝነት ቢመደቡ ለፍትህ ሂደቱም ተቀባይነትም ለውሳኔዎቹም ጥራትም ለእውቀትም ሽግግር በዘርፉ ለስነ ህግም እድገትም ተጨማሪ እንደሚሆን በሐሳብ ደረጃም አቅርበዋል። በተባበሩት መንግስታት የተቋቋመው የአጥኚ ቡድን ቀደም ሲል በሰሜን ኢትዮጵያ ትግራይ ክልል በተካሄደው የእርስ በርስ ጦርነት ላይ ሁሉም ተሳታፊ ኃይሎችም የሰብአዊ መብት ጥሰት ፈጽመዋል፣ ሁሉም ተጠያቂዎች ናቸው ማለቱን ተከትሎ የኤርትራ መንግስት በተደጋጋሚ ጉዳዩ ፖለቲካዊ አንድምታ ያለው ነው በማለትም ተቀባይነትም ሲነፍገው መቆየቱም አይዘነጋም። የአማራ ፋኖ ሸዋዝ ለአማራ ህዝብ ሲባል ትግሉን በአንድ ለመምራት ያቀረበውን ጥሪ ተከትሎ ከነሻለቃ መከታው ማሞ በኩል ዛሬ ምላሽ እንዳላገኘና ወደ አንድ እንዲመጡ በአገር ውስጥና በውጭ የሚደረጉ ጥረቶች መኖራቸውን ገለጸ። ህዝቡ ተገቢውን ጫና እንዲያደርግ ጥሪ አቅርበዋል። የአማራ ፋኖ ሸዋዝ ከተቋቋመበት ጥር 24 ቀን 2016 ዓ.ም ምረት በኋላ በቅርቡ አመራሩን እስከ ሰየመበት ድረስ ለሁለት ተከታታይ ጊዜያት የተለያዩ ጥሪዎችን ሲያቀርብ መቆየቱን በማስታወስ በቅርቡ የአማራ ፋኖ ሸዋ እዝን የሚመሩ 36 የተለያዩ ደረጃ የሚገኙ ወታደራዊና ፖለቲካዊ አስተዳደር አመራሮችን ከሰየመ በኋላም የውህደት ጥያቄ ማቅረቡን ምክንያት በማድረግ በሻለቃ መከታው ማሞ የሚመራው የፋኖ አደረጃጀት ዛሬም ድረስ ለጥሪው ምላሽ አለመስጠቱን ገለጸ። ለአማራ ህዝብ ሲባል ልዩነቶችን በሰላማዊ መንገድ በመፍታት በአንድ መቆም እንደሚገባና ጥሪውን ዛሬም እንደሚያቀርብ ገልጿል። በአገር ውስጥና በውጭ የሚገኙ ትግሉን በአንድ እንዲሆን ፍላጎት ያላቸው የበኩላቸውን ጥረት መጀመራቸውንም ገልጿል። የአማራ ፋኖ ነጻ ህዝብ ንቅናቄ ይኩኖ አምላክ ክፍለ ጦርና ከሰም ክፍለ ጦር፣ አንድ አማራ ፋኖ ናደውና ፊታውራሪ ገበየው አባጎራው ክፍለ ጦር፣ አማራ ፋኖ አንድነት ምክር ቤት ነጎድጓድ ክፍለ ጦር፣ ሶስቱ በጋራ በመሆን በመዋሃድ የአማራ
ፋኖ ሹአዝ በማለት 36 ዋና ዋና አመራሮቻቸውን ይፋ ካደረጉ በኋላ አርበኛና ድራሲ ያሰግድ መኮንን አባጎራ ዋና መሪነት ኢንጂነር ደሳለኝ ሲያስብ ሹዋ ምክትል ዋና መሪነት ሻለቃ አቡሽ እንግዳው ተደረገ ዋና አዛዥነት የተቋቋመው እዝ በየደረጃው ያሉ አመራሮችን ይፋ ባደረገበት ወቅት በሹዋ ያለውን የፋኖ እንቅስቃሴ በአንድ አድርጎ ለመምራት ልዩነቶችን ወደ ጎን በማድረግ ለአማራ ህዝብ ሲባል ያቀረበው የትብብር ጥሪ ዛሬ ምላሽ አለማግኘቱን ጠቅሷል። የአማራ ፋኖ ሹዋዝ ቃል አቀባይ ዶክተር አብደላ አድሪስን በሻለቃ መከታው ማሞ የሚመራ የፋኖ አደረጃጀት የአማራ ፋኖ ሹዋዝ አመራር ከሰየማችሁ በኋላ ያቀረባችሁትን ጥሪ ተከትሎ ምላሽ ሰጥቷል ተብሎ ጥያቄ ቀረበ ሲሆን ለጥሪው ዛሬም ድረስ ምላሽ ያለመስጠቱና ልዩነቶችን ወደ ጎን በማድረግ ለአማራ ህዝብ ሲባል ዛሬም በጋራ መታገል እንደሚያስፈልግ ጥሪ አቅርበዋል። አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ መሰረተ ልማቶችን ያወደመ በሌላ በኩል ፋኖን ለመወንጀል የሚያደርገው እንቅስቃሴ በተግባሩ የተጋለጠ መሆኑን የአማራ ፋኖ ሹአዝ ቃል አቀባይ ዶክተር አብደላ አድሪስ ጨምሮ ገልጿል። የአማራ ፋኖ ሹአዝ ከመሰረታችሁ በኋላ አመራር ካሳወቃችሁ በኋላ በተለይ በነ ሻለቃ መከታው በኩል ያሉ እንቅስቃሴዎችን ለማካተት በእናንተ በኩል ጥሪ አቅርባችኋልና የተገኘ ውጤት አለ ወይ? ወደ አንድነት ለመምጣት ያደረጋችሁ ያለው ምክክር ተጨማሪ ውይይት አለ? እውነት ነው። እንግዲህ በእኛ በኩል በግልጽ በመግለጫችንም እንዳያችሁት ጥሪ አስተላልፈናል። የአማራ ህዝብ መለያየት ከዚህ በኋላ ለአማራ ህዝብ መለያየት፣ መነጣጠል፣ መጣላት፣ መጋጨት አይጠቅምም በሚል እዙን ከመሰረትን ጥር 24 ጀምሮ ለአንድ ወር ያክል ጥሪ አስተላልፈናል። ከዛም ወዲህ አመራር ከሰየምን በኋላም ድጋሚ ሁለተኛ ዙር ጥሪ አስተላልፈናል። ምናልባት በቅን ወንድሞቻችን የሃይማኖት አባቶች በውጭም በሀገር ውስጥም የሚኖሩ እንቅስቃሴ ያደርጋሉ፣ እያደረጉም ነው ያሉት። ምናልባት እስካሁን ድረስ ብዙ ይሄን ያህል ተጨባጭ ለውጥ አልመጣም። ምናልባት እንቅስቃሴዎቹ እንደቀጠሉ ናቸው። በእኛ በኩል አሁንም ቢሆን መለያየትን ሳይሆን መዋሃድም ለአማራ ህዝብ የሚበጀው አንድ ሆነን መታገልን ስለሆነ ይህንን አቅጣጫ አስቀምጠን እየሄድን ያለ ነው። ምናልባት የሰላም ፍላጎት ግን ከአንድ ወገን ብቻ ከሆነ ችግር ነው የሚሆነው። እስካሁን ድረስ በእነሱ በነሻለቃ መከታው በኩል የተሰጠም ለእኛ መግለጫ የተሰጠም ግብረ መልስ የለም። ፖዘቲቭ የሆነ መግለጫ ነው። እኛ እዙ ልክ ተመስርቶ አመራር ሲሰይም እንዋሃድ የሚል ጠንካራ አሳቢ ስለነበር አቅጣጫ አስቀምጧል የውህደት ጥያቄ። እስካሁን ድረስ ግን በመግለጫ አውጥተናል። በተለያየ ፕላትፎርምም እንዲደርሳቸው አድርገናል። በእነሱ በኩል ግን የሰላም ጥሪውን የመቀበልም ይሁን ያለመቀበል የደረሰን ግብረ መልስ የለም። እስካሁን በይፋ ይፋዊ መግለጫም አልሰጡም። በአካልም በሌላ መንገድ ያደረሱን ነገር የለም። በእኛ በኩል ግን አሁንም በድጋሚ የሰላም አማራጩ ለአማራ ህዝብ ስለሚጠቅም አንድ ጋ ሆነን የጋራ ጠላትን እንወጋለን የሚል አስተሳሰብ ነው ያለው። ምናልባት የተለያዩ አሰራርና የርዕዮተ ዓለም የግብ መዳረሻ ችግር ከሌለ በቀር ችግሮችን እንፈታለን የሚል ጥሪ አስተላልፈናል። አሁንም ይህን ነው ደግም የማስተላልፈው። ሀብታሙ አመሰግናለሁ። ከልብ አመሰግናለሁ ዶክተር አብደላ። ሌላው እንግዲህ ስርዓቱ ብአዴንን ወይም የአማራ ብልጽግና የሚባለውን መዋቅር መልሼ እተክላለሁ በሚል የተለያዩ እንቅስቃሴዎች ያደርጋል። እንግዲህ መሰረተ ልማቶችን እያወደመ ፋኖን ያወደመው የሚለው እንቅስቃሴ እንዳለ ሆኖ በተከታታይ በተለይ የክልሉ ባለስልጣናት የደረሱ የጦርነት ጉዳቶችን ሁሉ ፋኖ እንዳደረሰ አድርገው የሚያቀርቡበት ሂደት አለና በእናንተ በኩል በተጨባጭ መሰረተ ልማቶችን የሚያወድም ትምህርት ቤቶችን ጨምሮ የሚያወድምና የተለያዩ ችግሮችን ሲፈጥር እንደነበር ስትገልጹ ነበርና አገዛዙ አሁን ምን እያደረገ ነው በተጨባጭ? እውነት ነው ሀብታሙ፣ አገዛዙ እኮ አሁን ከመንግስትነት በታች ወርዶ ከተራ ወንበዴ በታች እኮ ነው ያለው። እውነት ለመናገር እንዴ በየትኛው ዓለም ነው አንድ መንግስት መንገድ መሰረተ ልማት ነው መንገድ ቤት ሀገር ነው የሚዘጋው? በየትም ዓለም ላይ እኮ ሆኖ የማያውቅ ነገር ነው በአማራ ህዝብ ላይ እየፈጸመ ያለው ሀብታሙ። በተለይ እዚህ አሁን እኛ በምናውቀው ሸዋ ላይ እኮ ከደብረ ብርሃን ደሴ መስመር ወልዲያ እኮ መንገድ ዘግቷል። ኦፊሻሊ ያለምንም ከልካይ ያለምንም ሀፍረት እኮ መንገዱን ዘግቸዋለሁ ብሎ እኮ ለአማራ ህዝብ ያለውን ንቀት አሳይቷል። ለአማራ ህዝብ ያለውን ጥላቻ እኮ በግልጽ አሳይቷል። የትኛው ዓለም ላይ ነው መንገድ መንግስት የሚዘጋው? ይህ እኮ የተራ ወንበዴ የሌባ ዘራፊ ስራ እኮ ነው። እሱ ብቻ አይደለም እኮ እዚህ ጉዶ በረት አካባቢ ቀይት ከደብረ ብርሃን እስከ ወልዲያ መስመር እኮ አገዛዙ እኮ ቡናና ጤፍ ዘርፏል እኮ። ይሄ ዘራፊ ኃይል እኮ ፋኖ ነው ለማለት እኮ ቡናና ጤፍ በአደባባይ እኮ ዘርፏል። ቡና፣ ጤፍ፣ ሌሎች የጥራጥሬ እህሎች የነጋዴ እኮ ገንዘብ እየዘረፈ ወንበዴ እኮ ነው። ምን ግልጽ እኮ ነው። ከልብ አመሰግናለሁ ዶክተር አብደላ አድሪስ የአማራ ፋኖ ሸዋ እዝ። በዚህ አጋጣሚ ምናልባት የምታስተላልፈው ተጨማሪ መልእክት ካለ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንገናኝ ተስፋ አድርጋለሁ። በተለይ እነዚህ ወንድሞቻችን ለሰላም ያለንን እጅ ተጠቅመው ወደ አንድነት እንድንመጣ ግፊት እንዲያደርግ ሌሎች ወንድሞቻችንን በሌላ አካባቢ ያሉ ከግጭትና ከመለያየት የሚተረፍ ትርፍ ስለሌለ በዚህ ላይ ያላቸውን አቋም ግልጽ አድርገው ወደ አንድ እንድንመጣ ጫና እንዲያደርጉ የሚል መልእክት ለማስተላለፍ አመሰግናለሁ። አቶም ከልብ አመሰግናለሁ ዶክተር አብደላ አድሪስ የአማራ ፋኖ ሸዋ እዝ ቃል አቀባይ። መልካም ጊዜ። እሺ አመሰግናለሁ።
እድሜያቸው ከ20 አመት በታች በሆናቸው የኢትዮጵያ ሴት የእግር ኳስ ቡድን ተጫዋቾችም በተቀናቃኛቸው የጋና ጥቁር ልዕልት ቡድን በጠባብ ልዩነትም ተሸነፉ። ለ13ኛው የኦል አፍሪካን ጌም ውድድር በጋና በትላንትናው ምሽትም በኬፕ ኮስት ስቴዲየም በተደረገው የመክፈቻ ግጥሚያ የኢትዮጵያ ሴት ታዳጊ ተጫዋቾችም ሜዳውን ተቆጣጥረውትም እንደነበረም በኋላ ግን አስተናጋጆቹ ጋናውያን ቀስ በቀስም ለመንሰራራት መቻላቸውም ተመልክቷል። በመጀመሪያው የጨዋታ ወቅት ሁለቱም ቡድኖችም ግብ ለማስቆጠር ቢጣጣሩም እድሉ ርቋቸው ረፍት ለመውጣትም የቻሉ ሲሆን ከረፍት መልስም በተካሄደው ግጥሚያም ጋናይቷም ኮንፈርት ኦንሶም በ59ኛው ደቂቃ ላይ ባስቆጠረችው ብቸኛ ጎል ጋናውያን ድል አድራጊነታቸውን ተቀዳጅተዋል። የጋናም አቢባ ኢሲሃም ለሁለት ጊዜያት ባየችው የማስጠንቀቂያም ወይም ቢጫ ካርድም በ78ኛው ደቂቃ ከውድድር ብትባረርም ጋናውያን ጨዋታውን ሊጠናቀቅም ጥቂት ደቂቃ በተቃረበበትም በ84ኛው ደቂቃ ላይ ወደ ኢትዮጵያ ቡድን የመቷትም ኳስም የጎሏን አንግል በመምታትም ጋናውያን ሁለተኛውን ግብ ከማስቆጠር ኢትዮጵያውያንንም 2-0 ከመሸነፍም ቡድኑ በጠበበ የጎል ልዩነትም ያሸነፈበትን ጋናውያን 3 ነጥብ በመያዝም በደጋፊዎቻቸው ፊትም ደስታም በመፈንጠቅም የድል አድራጊነትን መንገድ መያዛቸውም ታውቋል። ከ52 የአፍሪካ አገራት የተውጣጡ ለ3 ሳምንታትም በጋና የሚሰነበቱትም 5000 የአፍሪካ ልጆች በየ4 አመቱ የሚገና የሚገናኙበትም ኦል አፍሪካን ጌምስም በመጪው ክረምት በፈረንሳይ ፓሪስ ለሚካሄደው የዓለም ኦሎምፒክ ውድድር አትሌቲክስን፣ የውሃ ዋናም፣ የብስክሌት ውድድር፣ የጠረጴዛ ቴኒስን ጨምሮ በ8 ውድድሮች ላይ የሚሳተፉ አትሌቶችም እና ብሔራዊ ቡድኖችን ለማውጣትም ምቹ አጋጣሚ እንደሆነም ተገልጿል። በኢትዮጵያ አየር መንገድ የኢሚግሬሽን ሰራተኞች ያደረጉት ያለው ዝርፊያና ማጉላላትን ተከትሎ የሚቀርበው ቀሳዎችን አገዛዙ ባለስልጣናት ዛሬ ለማስተዋል መሞከራቸው ቀሳ ያስከተለባቸው ይገኛል። በአየር መንገድ የሚታየው ችግር የስርዓቱ የተበላሸ አመራር ውጤት በመሆኑ በአገሪቱ ያለው ችግር አካል መሆኑም እየተገለጸ ነው። በቅርቡ በቦሌ ኢሚግሬሽን ሰራተኞች በኩል በዜጎች ላይ የደረሰ ያለው በደልና ዝርፊያ በተመለከተ በተከታታይ የሚወጡ መረጃዎችን በተወሰነ ደረጃ የኢሚግሬሽን ስልጣን የሚባለው መንገደኞች በዛ ብለው በሚወጡበት ወቅት እንዲህ አይነት ድርጊት የሚፈጽሙ ሰራተኞች አሉ በማለት ጉዳዩን ለማሳነስ የሞከረ ቢሆንም ችግሩ ከሚነገረው በላይ መሆኑን ከቃር ዝርፊያ በተጨማሪ ከሀገር ውስጥ አትወጡም በማለት በቂ የጉዞ ሰነድ ያላቸውን ዜጎች በማጉላላት ጉቦ እየተቀበሉ እንደሚለቁ የወጡ መረጃዎችን የአገዛዙ ዋና ዋና ባለስልጣናት ዛሬ ለማስተባበል ሞክረዋል። በኢትዮጵያ አየር መንገድ ላይ በተለያዩ አጋጣሚዎች የሚሰነዘሩ አልባልታዎችና የስም ማጥፋት ዘመቻዎች ከእውነታ ይራቁና ተቀባይነት የሌላቸውን በማለት ብሔራዊ አየር ትራንስፖርት ፋሲሊቲ ኮሚቴ የገለጸ ሲሆን የኮሚቴው መሪ የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የትራንስፖርት ሚኒስትር የተባለው ዶክተር አለሙ ስሜ፣ የአየር መንገድ ዋና ስራ አስፈጻሚ፣ ምክትል የፖሊስ ኮሚሽነሩ፣ የሲቪል አቪዬሽን ዋና ዳይሬክተር ጌታቸው መንግስቴ፣ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ፣ የአየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በጋራ በሰጡት መግለጫ ለማስተባበል የሞከሩ ሲሆን የሚሻለው የህዝብን ጥቆማዎች መቀበልና ማጣራት ማድረግ ወይስ ለማዳፈን መሞከር ማለት ጋዜጠኛ ኤልያስ መሰረት ድርጊቱን ኮንኗል። እኔ ያጋራሁት መረጃ ጉዳይ አየር ማረፊያውን ከሚያስተዳድሩ አካላት ጋር እንጂ ከአየር መንገዱ ጋር በቀጥታ እንደማይገናኝ ለማስረዳት ሞክሬያለሁ ማለት ይህንን በአራት ባለስልጣናት ዛሬ የተሰጠ መግለጫ አንሳነብ መጨረሻ አካባቢ በኤርፖርት ዙሪያ የወንጀል ተግባራት ላይ በሚሳተፉ ሰዎች ላይ ጥብቅ ክትትል እየተደረገ መሆኑን ጠቅሰው ተገቢው ማጣራት ተደርጎ ህጋዊ እርምጃ የሚወሰድ መሆኑን ገልጸዋል ይላል። ይሁንና ቅሬታው በቀጥታ በአየር መንገዱ ዙሪያ ቢሆንም ጥቆማዎችን አመስግኖ ተቀብሎ ማጣራት ማድረግ ይገባል እንጂ ለማዳፈን መሞከር አይጠቅምም በማለት ድርጊቱን ኮንኗል። ይህ በእንዲህ እንዳለ ጋዜጠኛ ጌታቸው ሽፈራው በበኩሉ አየር መንገዱ ላይ የተነሳው ችግር በአገሪቱ አገዛዙ እየፈጠረ ያለው ችግር አንድ ማሳያ መሆኑን በመግለጽ ሁኔታው ሊነጣጠል እንደማይገባ ጠቅሷል። አየር መንገድም ሆነ ሌሎች ተቋማት ላይ የሚሰማው ነውር የግለሰቦች ወንጀል አይደለም፣ የአገዛዝ ስርዓት አልበኝነት መገለጫ ነው። አገር ማፍረሳቸውን የሚነግረን ክፉ ዜና ነው፣ አትነጣጥሉት በማለት የአገዛዙ ስርዓት አልበኝነት ኢትዮጵያን ሲገደሉ፣ ሲሰቃዩ፣ በጅምላ ሲታሰሩ ደመቅ ብሎ ባይነገር እንደተለመደ ዓለም አቀፍ ተቋማት ላይ ደርሶ አስደንጋጭ ሆነባቸዋል። ሌላው የለመዱትን በአፍሪካ ልማት ባንክ ሰራተኛ ደገሙት፣ በሶማሊያ ፕሬዚዳንት ላይም ደገሙት በማለት እያንዳንዱ ወሮበላነት የግለሰብ ወንጀል አይደለም፣ ስርዓት አልበኝነት፣ ጥቅመኝነት የአገዛዙ ውድቀት ሁነኛ ማሳያ ነው፣ ለግለሰቦች ብቻ አትስጧቸው በማለት ወለጋና ቤንሻንጉል ላይ ሰሚ ያጣው መሀል አዲስ አበባ የከረመው የንጹሐን መከራና እንግልት ነው፣ አውሮፕላኑ በር ድረስ የደረሰው የአገዛዙ ውድቀት ነው፣ የአገዛዙ ብቻ አይደለም፣ በጣም አስደንጋጩ የአገር ስርዓት መፍረስ ምልክት ነው፣ አገር እንዳፈረሱ የሚጮህብን ክፉ መርዶ ነው በማለት ድርጊቱ የአገዛዙ መገለጫ መሆኑን ለማሳየት ሞክረዋል።
ከጎረቤቷ ሩሲያ ጋር ሁለት አመታት ባስቆጠረው ደም አፋሳሽ ጦርነት ውስጥ የምትገኘው የምዕራባውያን ድጋፍን ያልተለያት ዩክሬን ጦርነቱን ልታሸንፍ ስለማትችል ለሰላም እጇን ተዘርጋም ሲሉ አቡነ ፍራንሲስም ጥሪ አቀረቡ። የሮማ ካቶሊካዊት ቤተክርስቲያን መሪው አቡነ ፍራንሲስም ከስዊድን ራዲዮ RSI ጋር በቅርቡ ባደረጉትም ቃለ ምልልስም ከፊል የቃለ ምልልሱ አዘል በትላንትናው ዕለትም በወጣው ፕሮግራም ላይ በሰጡትም አስተያየትም ዩክሬን ወደ ሽንፈትም የሚያመራ መንገድም እየተከተለች በመሆኑ ከሩሲያ ጋር ሰላም ሊሰፍን በሚችልበት ሁኔታ በጠረጴዛ ዙሪያ መቀመጥን እንደ ሽንፈትም ሳይሆን እንደ ጀግንነት በመቁጠር ይህ ደም አፋሳሽም ጦርነትም እንዲቆም የሰላም ምልክትም የሆነውን ነጭ አርማን ልታውለበልብ ይገባል ሲሉም ብፁዕነታቸው ጥሪ አቅርበዋል። እንደ አሜሪካው ABC ኒውስ ዘገባም ከተጀመረ ከ748 ቀናት በላይ ያስቆጠረው ወደ ሶስተኛው ዓመትም የተቃረበው የዩክሬንና የሩሲያ ጦርነት ላይ ሩሲያ በወታደራዊ መስኩ ድልን እየተቀዳጀችም ይመስላል። በተቃራኒው ዩክሬን የጦር መሳሪያም አቅርቦትም ችግር ገጥሟታል። አንዳንድ የዩክሬን ወዳጅ አገራትም ወታደራዊ ኃይላቸውን በዩክሬን ውስጥም ለማስፈርም የሚያስችል ምክክር እያደረጉ ነውም ብሏል። ለሰላም ድርድር መቀመጥ ማለትም እጅ መስጠት ወይም መሸነፍም ማለት አይደለም ያሉትም አቡነ ፍራንሲስም ድርድር ማለት ትልቅነትና አበረታች ቃል ነው። መሸነፍን ስታውቅም ነገሮችን ከአንተ ጎን አለመሆናቸውን ስትረዳም ለድርድር መቀመጥም ትልቅነት ነው በማለትም ሩሲያ ግዛቶችን ለቃም ካልወጣችም ድርድር የሚባል ነገር የለም በማለትም ቀደም ሲል አጥብቀው ከሚከራከሩትም ከዩክሬኑ ፕሬዝዳንት ቭላድሚር ዘለንስኪ አቋም ጋር የሚጣረስም አስተያየት ብፁዕነታቸው ሰንዝረዋል። አቡነ ፍራንሲስም ዩክሬን ነጭ ምልክትም ታውለብልብ ማለታቸው ለሩሲያ ወግነዋል የሚሉ ምዕራባውያን ተቾች ቢታዩም የቫቲካን ቃል አቀባዩ ማቲ ብሮኒ የብፁዕነታቸው አገላለጽ በጋዜጠኞችም መጠቀሱም በተሳሳተ መንገድ እንዳይሆን ሲሉም አጥብቀው ጠይቀዋል። አቡነ ፍራንሲስም በዚህም ቃለ ምልልሳቸው የሩሲያ ወይም የዩክሬን የቅርብ ወዳጅ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል የሆነችው ቱርክና ሌሎችም በርካታ አገራት ለሽምግልና ጥያቄ አቅርበዋል። ስለዚህ ነገሮችን ከድጡ ወደ ማጡ ከመሸጋገራቸው በፊትም ለድርድር በሚካሄደው ጥረት ላይ መሳተፍም ተገቢ ነው ሲሉም ጥሪ አቅርበዋል። እንደ አሜሪካው የመከላከያ ተቋም ፔንታጎን መረጃም የሩሲያ ዩክሬን ጦርነትም ሩሲያን ከ300,000 በላይ ወታደሮቿን ለሞትና ለጉዳትም እንደዚሁም 211 ቢሊዮን ዶላር ኪሳራም አስከትሎባታል ብሏል። የተባበሩት መንግስታት በበኩሉም ከወራት በፊት ባወጣው መግለጫ ዩክሬን ዳግም ለመገንባት 486 ቢሊዮን የአሜሪካን ዶላር ያስፈልጋታል፣ 152 ቢሊዮን የሚያወጣም የቤትም የትራንስፖርት የንግድም የኢነርጂ የግብርና ጉዳቶችም ዩክሬን ገጥሟታል ሲል ገልጿል። የረመዳን ጾም በነገው ዕለት ይጀምራል። በጋዛና በሱዳን ያለው ሁኔታ የተመለከቱ ዘገባዎች ወጥተዋል። የሱዳኑ ፈጥኖ ደራሽ ጦር አዛዥ ረመዳንን አስተካክሎ የተኩስ አቁም ስምምነቱን ተቀበሉ። በእስራኤልና ሐማስ መካከል ያለውን ጦርነት ተከትሎ ፍልስጤማውያን ረመዳን ወርን በዝምታ ተቀብለው ለመቀበል መዘጋጀታቸውን የሚጠቅሱ ዘገባዎች ወጥተዋል። ረመዳን ጾም በነገው ዕለት የሚጀምር ሲሆን ፍልስጤማውያን በጥብቅ የእስራኤል ጸጥታ ቁጥጥር ውስጥ ሆነው ለወትሮ በደስታ ይቀበሉት የነበረውን ቅዱስ የረመዳን ጾም በዝምታ ተውልጠው ለመቀበል ተዘጋጅተዋል የሚል ዘገባ ያወጣ ሲሆን በእስልምና እምነት ውስጥ ቅዱስ ከሚባሉት ስፍራዎች አንዱ በሆነውና በ10,000 የሚቆጠሩ አማኞች የሚሰበሰቡበት አልአክሳ መስጊድ በሚገኝበት በጥንታዊቷ ኢየሩሳሌም ከተማ በሺ የሚቆጠሩ የእስራኤል ፖሊሶች በአካባቢው በጥበቃ ላይ የተሰማሩ ሲሆን ቦታ በአይሁዳውያንም ቅዱስ ተደርጎ የሚወሰደው ቴምፕል ተራራ መገኛ ሲሆን ጋዛን የተቆጣጠረው ሐማስና እስራኤል ጸብ መነሻ ምክንያት ሆኖ መቆየቱም አይዘነጋም። እስራኤልና ሐማስ ረመዳን ጾምን አስታከው የተኩስ አቁም ስምምነት ላይ ደርሳል ተብሎ የነበረ ቢሆንም በካይሮ የተጀመረው ድርድር ላይ እስራኤል ልኡካን አለመላኳ ብቻ ሳይሆን የተኩስ አቁም ስምምነት ላይ አለመድረሱ ፍልስጤማውያን በጾም ወቅትም በጦርነት ውስጥ እንደሚሆኑ ከወዲሁ ታስቧል። በጥንታዊቷ ኢየሩሳሌም ረመዳን ጾምን አስታከው የሚደረጉ የማስዋብ ስራዎች እንደማይኖሩ ጾሙን ፍልስጤማውያን በዝምታ ድባብ እንደሚያከብሩት የሚጠቅሱት መረጃዎች የአዛውንቶችና የልጆች ደም እንዲፈስ ስለማንፈልግ በዚህ ዓመት ጥንታዊቷ ኢየሩሳሌም አታጌጥም ሲሉ በጥንታዊቷ ኢየሩሳሌም የኮሚኒቲ መሪ አማር ሲደር ለዜና ሰዎች ተናግረዋል። የእስራኤል ፖሊስ በበኩሉ ረመዳን በሰላም እንዲከበር ለማድረግና ጸባጫሪ ተግባራትን ለመቆጣጠር እንደሚሰራ ይፋ አድርጓል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ሳይቀር ረመዳን ጾምን አስታኮ የሱዳን ተፋላሚ ጄኔራሎች የተኩስ አቁም እንዲያደርጉ
ጥሪ ያቀረበ ሲሆን የሱዳኑ ፈጥኖ ድራሽ ጦር አዛዥ ጀነራል ሄምቲ ደጋሎ በረመዳን ተኩስ እንዲቆም የቀረበውን ጥሪ መቀበላቸውን አስታውቀዋል። የሱዳን ፈጥኖ ድራሽ ኃይሎች ጦር በእስልምና እምነት ተከታዮች ዘንድ ቅዱስ ተደርጎ በሚወሰድ የረመዳን ወር ተኩስ እንዲቆም በተባበሩት መንግስታት ድርጅት የቀረበለትን ጥሪ መቀበሉን ይፋ ያደረገ ሲሆን የተኩስ አቁሙ ተግባራዊ ከሆነ 11 ወራት ያስቆጠረው ጦርነት ጋፕ እንደሚልም ተጠቅሷል። ፈጥኖ ድራሽ ኃይሎች ባወጡት መግለጫ የተባበሩት መንግስታት የጸጥታው ምክር ቤት ያቀረበው ውሳኔ ሐሳብ በችግር ውስጥ ያሉ ሱዳናውያን እርዳታ እንዲያገኙና ዘላቂ የተኩስ አቁም እንዲደረግ በር የሚከፍት ነው ሲልም ተጠቅሷል። በጀነራል ሄምቲ ደጋሎ የሚመራው ፈጥኖ ድራሽ ኃይሎች በጀነራል አልቡርሃን በሚመራ የሱዳን ጦር መካከል ጦርነት ጀምረው ባለፈው አመት ሚያዝያ ሲሆን ጦርነቱን ተከትሎ የተባበሩት መንግስታት ድርጅት 5 ሚሊዮን ወይም ግማሽ ያህሉ የሱዳን ህዝብ እርዳታ እንደሚፈልግ፣ 8 ሚሊዮን የሚሆኑ ደግሞ ከቀያቸው በጦርነቱ ሳቢያ መፈናቀላቸውን ገልጿል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናዎቹን ስታደምጡ ለቆያችሁ የህብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብ ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የህብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።